ይቅርታ ብዙ አለመውደዴና አለመብሰሌ ነው እንደዛ እየፈለግሽኝ ሳልጠነቅቅልሽ ስሜትሽን ሳላስታምመው ችላ ያልኩሽ አለኝ። ጥሩ ልጅ እንደሆንሽ ጊዜ አሳይቶኛል። መልካም ልጅ እንደሆንሽ የሆንሽልኝ ነገሮች በጊዜ ብዛት የበለጠ ተገልጦልኛል አለኝ። ትንሽ በስሱ ፈገግ ብዬ እንኳን ተውከኝ፣ ብዙ ቀን አግኝቼህ እንኳን ተውከኝ ማለት ፈልጌ ነበር። መበሻሸቅ ይመስልብኛል ብዬ ነው የተውኩት። ስለተውከኝ፣ ስለገፋኸኝ፣ ከመጤፍ ስላልቆጠርከኝ ስንት ቀን እያሰብኩ ሀሴት ተሰምቶኝ ያውቃል። የአሁኑ ባሌን በየት በኩል አገኘው ነበር አንተ ባትገፋኝ ብዬ መሰለኝ። መገፋትን ማጣጣሚ ይሆናል ፍቅር በዚህ መጠን እንዲገባኝ ያደረገኝ ብዬም ይሆናል። የጠፋኝ ቦታ ስለተገኘልኝ ደስ ብሎኝ ይሆናል። ብቻ እንኳን ተውከኝ። የቆምንበት ስፍራ የምናጣጠመው በመጣንበት መሰላል ላይ ተንጠላጥለን አይደል? እጃችን ላይ ያለው ክብደት መጠን ቀድሞ ያዝነውን ነገር ክብደት እንድንዝልና እንድንበረታ የሚያደርግ ኃይል አለው አይደል? በዚህ መጠን መወደድ እንደሚገባኝ፣ ቆንጆ እንደሆንኩ፣ የራሴ ስሜትና ፍላጎት ቦታ መስጠት እንዳለብኝ፣ ፍቅር ካጉል ስጋትና ካጉል ቅናት ውጭ መቆም እንደሚችል፣ ህልሜ ላይ ማተኮር እንዳለብኝ፣ የአጋሬ ህልም እንዲሳካ አስተዋጽኦ ማበርከት እንደምችል አንተ ባትተወኝ ኑሮ በምን አውቅ ነበር? አንዳንድ ሰው የሚውልልን ገፍቶን ነው። አለመፈለግ በደንብ ስላሳየኸኝ መፈለግ ውስጥ ያለን ውበት አየሁት። ሳትኮራብኝ ስትቀር ሲኮራብኝ የሰጠኝ ምቾት ልቤ ላይ ሀሴት አፈሰሰልኝ። ያኔ እንዴት መኖር ደስ እንዳለኝ፣ ለስሜቴ ሲጠነቀቅ ሴትነቴ ጎላልኝ። ሳከብረውና ማክበሬን እውቅና ሲሰጥልኝ የሚሰሙትን ስሜቶች አየኋቸው። አንዳንድ ጉዳቶች በየት በኩል አግኝተው እንደሚጠቅሙን አናውቅም። የሆነው ሆኖ ሳለ ስለ ተውከኝ አመሰግናለሁ ስል ምክንያቴ ብዙ ነው።